ባላችሁበት ሁሉ መልካሙን እየተመኘን ነው በዛሬው የታሪክ አምዳችን የምናቀርበው የግርማዊት እቴጌ መነን አስፋውና የግርማዊ ጃንሆይ ሴት ልጅ የሆነችው ስለ ልዕልት ጸሐይ ኃይለ ሥላሴ ይሆናል። ጥቅምት 2 ቀን 1912 ዓመተ ምህረት ከዛሬ 102 ዓመት በፊት ልክ በዛሬዋ ቀን ወይዘሮ መነን አስፋውና የልጅ ልዑል አልጋ ወራሽ ራስ ተፈሪ መኮንን ሴት ልጃቸውን ልዕልት ጸሐይ ኃይለ ሥላሴ የተወለደችበት ዕለት ነበረ። በዕለቱ ወይዘሮ መነን አስፋው ሴት ልጅ በደና ስለተገላገሉ በልዑል አልጋ ወራሽ ራስ ተፈሪ ግቢ ደስታ ሆኖ አለ። የሕፃኒቱ ክርስትና በታኅሳስ 21 ቀን ውሎ ነበረና ክርስትና ተነስታ ወለተ ብርሃን የሚል ስመ ጥምቀት ተሰጣት። የሕፃኒቱ የመጀመሪያው የዓለም ስም የነበረው የሽመቤት ተብሎ ነበር። በኋላ ላይ ግን ጸሐይ ተብላለች። በወቅቱ በሕፃኒቱ ውልደት ጊዜ ወይዘሮ መነን ምጥ በጣም ስለበረታባቸው ልዑል አልጋ ወራሽ ተፈሪ ለቀበና አቡነ ገብረ መንፈስ ቅዱስ ስለት ስለነበርና የቅዳሴ ጠበልና እምነት ከቤተ ክርስቲያኗ አስወስደው ሲሰጧቸው ወዲያውኑ ስለቱ ተፈጸመላቸው። ስለ ስለቱም አንድ ጋሻ መሬት ስለመስጠታቸው ሰው ልከው ለቤተ ክርስቲያኑ ጎበዝ ለመምህርዬ ካሳይ አሳወቁ። መሬቱም ከሁለት ዓመት በኋላ ምዕራብ ሸዋ ሰላሌ ውስጥ ጊያ የሚባል ወረዳ ውስጥ ከቤተ ርስት እንዲሰጥ አደረጉ። የቀበና አቦ ካህናትም የልዑል አልጋ ወራሽ በሃይማኖታዊ መንገድ የተፈጸመውን የስለቱን ነገር እየጠቀሱ የታቦቱን ክርሃዳዊነት በማደነቅ ይናገሩ እንደነበር ታሪክ ያስረዳል። በወርሃ ሐምሌ 1919 ዓመተ ምህረት በኢትዮጵያ የመጀመሪያው ሐኪም የሆኑት ሐኪም ወርቅነህ እሸቴ ዶክተር ማርቲን በመንግስት መልእክት ምክንያት ወደ ውጭ ሀገር ሲሄዱ በወቅቱ የልዑል አልጋ ወራሽ ሴት ልጅ ልዕልት ጸሐይን ለትምህርት ወደ ሀገር እንግሊዝ ይዘዋት ሄደው ነበር። ያን ጊዜ ልዕልት ጸሐይ የሰባት ዓመት ልጅ ነበሩ። በፋሽስት ኢጣሊያ ወረራ ወቅት ልዕልት ጸሐይ በእንግሊዝ ሀገር በቆየችበት አምስት ዓመታት በለንደን ከተማ ውስጥ በሚገኘው ግሬት ኦሞንድ ስትሬት ሆስፒታል ፎር ሲክ ችልድረን በተባለ የሕክምና ተቋም ውስጥ የነርስነት ሙያ ተምረው በነሐሴ 19 ቀን 1928 ዓ ም ላይ በማጠናቀቅ የተመረቁ ሲሆን እንዲሁም በዚያ በለንደን ሀገር ውስጥ ከአባታቸው ከግርማዊ ጃንሆይ ጋር ወዲያ ወዲህ እያሉ የበኩላቸውን አገልግሎት በመስጠት ቆይተዋል። አባታቸው ግርማዊ ጃንሆይ ከአርበኞቻቸው ጋር በድል አድራጊነት ከመናገሻቸው አዲስ አበባ ከተማ ከገቡ እና ከተደላደሉ በኋላ በወርሃ ሚያዝያ 1934 ዓ ም ድል ባለ ሰርግ በመደገስ ልጃቸውን ልዕልት ጸሐይ ለሌፍተናል ጀነራል አብይ አበበ ጋር ድረዋቸው ነበር። ከሰርጉም በኋላ በወቅቱ ሌፍተናል ጀነራል አብይ አበበ ያስተዳድሩት ወደ ነበረው ወለጋ ክፍለ ሀገር ባለቤታቸውን ልዕልት ጸሐይ ይዘው በዚያ ይኖሩ ነበር። ልዕልት ጸሐይ በወቅቱ በአገሪቱ ውስጥ በተለያዩ ቦታዎች በነበሩት የሕክምና ተቋማት በመዘዋወር በበጎ ፈቃደኝነት ያገለገሉ ሲሆን እነሱንም ለመጥቀስ በደሴ እና በነቀምት በመዘዋወር አገልግለዋል። የኢትዮጵያ ቀይ መስቀል ድርጅትም በበጎ ፈቃደኝነት በማገልገል በኢትዮጵያ የሕፃናት ጤና አገልግሎት እንዲተዋወቅ በማገዝና በሀገራችን የሕፃናት ጤና ማዕከል እንዲከፈት ያስቡም እንደነበር ይነገራል። ልዕልት ጸሐይ የተለያዩ የአውሮፓ ቋንቋዎች የመናገር ችሎታ ስለነበራት በቤተ መንግስት ደረጃ አስተርጓሚ በመሆን ለተወሰነ ጊዜ እንዳገለገለች ድርሳናት ያወሳሉ። ልዕልት ጸሐይ በኢትዮጵያ ሬዲዮ የመጀመሪያዋ የእንግሊዝኛ ቋንቋ ተናጋሪና የመጀመሪያዋ ኢትዮጵያዊት ነርስ እንደነበረችም ይታወቃል። በኢትዮጵያ ለመጀመሪያ ጊዜ ሐምሌ 14 ቀን 1923 ዓ.ም ቀዳማዊ ኃይለ ሥላሴ የንፋስ ስልክ የሬዲዮ ጣቢያ ግንባታ የመሰረት ድንጋይ አስቀምጠው በአልሰልዶ በተባለ የጣሊያን ኩባንያ ተሰርቶ የሬዲዮ ጣቢያው ሲመረቅ ለመጀመሪያ ጊዜ ስርጭቱ የጀመረው መስከረም 2 ቀን 1928 ዓ.ም ተመረሰ ሲሆን ቀዳማዊ አጼ ኃይለ ሥላሴ ባደረጉት ንግግር ነበር የተከፈተው። በወቅቱ ከንጉሱ ንግግር በኋላ ልጃቸው ልዕልት ጸሐይ በእንግሊዝኛ ቋንቋ ንግግር አድርጋ ነበር። ይህም በኢትዮጵያ ሬዲዮ ስርጭት ታሪክ የመጀመሪያዋ የእንግሊዝኛ ቋንቋ መልእክት ተናጋሪ መሆኑ ነው። ይህ በእንዲህ እንዳለ በሙያቸው በነርስነት ሙያ ሲያገለግሉ የቆዩት ሲወለዱ በመጥናታቸውን ያስቸገሩት ልዕልት ጸሐይ ኃይለ ሥላሴ ትዳር ከመሰረቱ ከአራት ወር በኋላ ነሐሴ 11 ቀን 1934 ዓ.ም ተመረጠ ከእርግዝና ጋር በተያያዘ ችግር በተወለዱ በ23 ዓመታቸው በወለጋ ክፍለ ሀገር ውስጥ ከዚህ ዓለም በሞት ተለይቷል። አስክሬናቸውም ወደ አዲስ አበባ ከተማ በሚገኘው የጣካ ነገስታት በአታ ለማርያም ገዳም በክብር የሥርዓተ ቀብራቸው ተፈጽሟል። ልዕልት ጸሐይ ኃይለ ሥላሴ ሕይወታቸው ካለፈ በኋላ አባታቸው ንጉሠ ነገሥት ቀዳማዊ አጼ ኃይለ ሥላሴ በስሟ የመታሰቢያ ሆስፒታል
ለጸሃይ መታሰቢያ ሆስፒታል በማለት ያስገነቡላ ሲሆን በኋላ ላይ ወደ ስልጣን የመጣው ወታደራዊ ደርግ መንግስት የሆስፒታሉን ስም ወደ ጦር ኃይሎች ሆስፒታል በማለት ስያሜውን ቀይሮታል።